ተመልከቱ the next step ምንድነው የምታደርጉት እዚህ ጋር መጣችሁ create new project የሚላል create without code የምትለዋን ነው የምትነኳት ይታያችኋል እዚህ ጋር create without code የምትለዋን ክሊክ ታደርጓታላችሁ ምንም ኮድ የለውም ባዶ ነው የሚያመጣላችሁ ማለት ነው just ይሄን ስክሪን ያመጣል ይሄ ስክሪን ማለት ባዶ ስክሪን አንዳንድ ጊዜ ዌልካም ስክሪን ሊኖረው ይችላል ዌልካም የሚለውን ትዘጉትና exactly the same እንዲሆን ታደርጉታላችሁ ከዛ እዚህ ትመጡና በደንብ ይው extensions የሚላል ይታያችኋል ከላይ extensions የሚለው ምንድን እንዳደረኩኝ ልድገምላችሁ አንድ ጊዜ ወይስ ግልጽ ነው መጀመሪያ ቪዥዋል ስቱዲዮን open without code ትሉታላችሁ ከዛ extension ትሄዱና manage extension ትሉታላችሁ ይሄንን ዛሬ YouTube ላይ ለቅላችኋለሁ ከዛ I will send you the email okay now እዚህ ጋር ትመጣላችሁ ከዛ በኋላ እዚህ መጣችሁ SSIS ብላችሁ IS ብላችሁ ሰርች ታደርጋላችሁ ከዛ SQL Server Management Studio SQL Server SSIS ነው የምትፈልጉት ይላችኋል ይሄን ዳውንሎድ ታደርጉታላችሁ ኦኬ ይሄን ዳውንሎድ ስታደርጉት ምን ያደርግላችኋል ዳውንሎድ ያደርግና ከምትፈልጉበት ቦታ ማለት ነው አያችሁት ዳውንሎድ አለ ከዛ በኋላ ኮምፖነንቱን አውቶማቲካሊ ኢንስቶል ያደርግላችኋል አሁን ያንን እንደጨረሳችሁ ምን ያደርጋል መሰላችሁ let me bring back to here okay SQL Server Integration Service SQL Server Integration Service one second SQL Integration ብላችሁ ሰርች ብታረጉት ይመጣላችኋል ይሄው SQL Server Integration ይችኛዋን ነው የምትጭኑት ቅድም ተሳስቼ ነው ያን ያመጣው ታያችኋል ይችን ነገር የኔ ቲክ አድርጋለች ቲክ አደረጋላችሁ ማለት ተጭኗል ኦሬዲ ማለት ነው ቲክ ካላደረገ ግን መጫን አለባችሁ ማለት ነው አያችሁ SQL Server Integration Service Project የምትለዋን ይችን ክሊክ ታደርጉና ከዛስ ኔክስት ነው የምትሉት አውቶማቲካሊ ይጭንላችኋል ከዛ ምን ይላችኋል ቪዥዋል ስቱዲዮን ዘግታችሁ እንደገና አስጀምሩ ይላችኋል you guys understand ስለዚህ ይሄን ከጫናችሁ በኋላ ቪዥዋል ስቱዲዮን ዘግታችሁ ስታስጀምሩት አውቶማቲካሊ SQL Server Integration Serviceን ይጭንላችኋል ማለት ነው now SQL Serverን ከኢንተርኔት እንዴት እንደምናወርድ ነግራችኋለሁ ከዛስ እንዴት እንደምንጭን ቪዥዋል ስቱዲዮን ነግራችኋለሁ ከዛ በኋላ ይሄንን ነገር እንዴት እንደምናመጣ አይታችኋል ከዛ ይሄንን ክሎዝ ትሉታላችሁ ቪዥዋል ስቱዲዮን ስታስጀምሩት እንደ አዲስ SQL Server Integration Service እንደኔ ቲክ ማርክ ይታያችኋል ማለት ነው now the next step is how can we create the first SQL Server Integration Service የሚለው አሁን ቀጥ ያሳያችኋለሁ ማለት ነው ከዛ በኋላ የምንሰራቸውን ስራዎች አንድ በአንድ በኮርስ አውትላይናችን መሰረት እናያለን ማለት ነው therefore when I come to here ምን አይተናል we defined what SQL Server Integration Service is ቤኔፊቱ ምንድነው የሚለውን አይተናል ከዛ ሶፍትዌሩ ምንድነው የምንጠቀመው የሚለውን አየን ምንም ይባላል Visual Studio 2019 የሚላል ከዛስ SSIS extension እንጨምረናል the next step is እንዴት ነው environment ምን ይመስላል የሚለውን explain አደርግላችኋለሁ it will be clear ማለት ነው በነገራችን ላይ በጣም ቀላል ትምህርት ነው በጣም ብዙ ስራ የምታገኙበት ደግሞ ትምህርት ነው ግን ፕሮጀክቶች መስራት አለባቸው aggressively okay good